ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች በእያላችሁበት እንደምን አላችሁ ይያልን በዚህች መሰናዷችን የህውሃቱ ጌታቸው ረዳ ለአዲስ ማለዳ ጋዜጣ የተናገሩትን አንድ አስገራሚ ንግግር ይዘንላችሁ ቀርበናል። ከጊዜ ወደ ጊዜ እየጎላ የመጣው የፌደራል መንግስቱና የህውሃት ፍጥጫ የትግራይ ምርጫ እየተቃረበ በመጣ ቁጥር ይበልጥ መጋጋሉን ቀጥሏል። ጦርነት የምትለው ቃልም በተደጋጋሚ ከአቶ ጌታቸው አንደበት ተደምጣለች። ለመሆኑ አቶ ጌታቸው ረዳ ምን አሉ? በጠቅላይ ሚኒስትር አብይ አህመድ የሚመራው የፌደራል መንግስትስ ከህግ አንጻር በዚህ ሁኔታ ምን አቅም አለው የሚለውን ከባለሙያ አስተያየት ጨምረን ይዘንላችኋል። አብራችሁን ቆዩ። ላይክ እና ኮሜንታችሁን ተጠቅማችሁም የተሰማችሁን አጋሩን ይያልን በቀጥታ ወደ ዝርዝሩ አለፍን። የትግራይ ክልል በክልል ደረጃ ምርጫ ለማካሄድ የራሱን ክልላዊ ምርጫ ኮሚሽን አቋቁሞ እየሰራ እንደሆነ ይታወቃል። ክልሉ ምርጫ ለማካሄድ ያስቀመጠው ቀነ ቀጠሮ መዳረሱን ተከትሎ የፌዴሬሽን ምክር ቤት ትግራይ ክልል በክልል ደረጃ ምርጫ አደርጋለሁ የሚለውን አቋሙን እንዲቀይርና ካልሆነ እርምጃ እንደሚወስድ ማሳወቁን ተከትሎ በማዕከላዊ መንግስቱና በትግራይ ክልል ገዢ ህውሃት መካከል የቃላት ጦርነቱ አሁንም እንደቀጠለ ነው። አዲስ ማለዳ በዚሁ ጉዳይ ያነጋገረቻቸው የህውሃት ስራ አስፈጻሚ አባል ጌታቸው ረዳ ምርጫ እናካሄዳለን፣ ምንም ጥያቄ የለውም። የጸጥታ ኃይሉ የመምረጥ መብቴን የሚያደናቅፍ ኃይል ከመጣ የህይወት መስዋዕትነት ከፍላለሁ የሚል መልእክት ነው ያስተላለፈው ሲሉ ለአዲስ ማለዳ ተናግረዋል። በፌደራል መንግስት በኩል የትግራይ ክልል መንግስት ምርጫ ለማካሄድ የሚያደርገው እንቅስቃሴ ተቀባይነት እንደሌለው በመጥቀስ ምርጫ ማካሄዱን ካላቆመ እርምጃ ወስዳለሁ ያለውን ውሳኔ ማስተካከል ካለበት ማስተካከል ያለበት የፌደራል መንግስቱ እንጂ የትግራይ ክልል አይደለም ሲሉ ጌታቸው ገልጸዋል። የህውሃት ስራ አስፈጻሚ አባሉ አቶ ጌታቸው አክለውም ትግራይ ምርጫ ያካሂዳል፣ ትግራይ ምርጫ እንደሚያካሂድ የትግራይ የጸጥታ ኃይሎች ድሮም የትግራይን ራስን በራስ የማስተዳደር መብት ለማስከበር የታገሉ ናቸው፣ አሁንም የታገልንለትን ነጻነት ለማንም ማሳልፈን አንሰጥም ነው ያሉት ሲሉ ለአዲስ ማለዳ ተናግረዋል። በትግራይ ክልል የተደረገው ወታደራዊ ትዕይንት የመምረጥ መብታችንን የሚያደናቅፍ ኃይል ለመመከት እንጂ ከሌሎች ኃይሎች ጋር ግጠሙኝ የሚል መልእክት የለውም ብለዋል። በትግራይ በኩል ጦርነት የማድረግ ፍላጎት የለም። ይሄ ሁሉ ጥረት የተደረገው ጦርነትን ለማስቀረት ነው። ከጦርነት ስለሸሸ ግን ጦርነት አይጠፋም። በተቻለ መጠን ግን ጦርነትን ለማስቀረት ሁላችንም ጥረት ማድረግ አለብን ሲሉ አቶ ጌታቸው ተናግረዋል። የሀገሪቱ ችግር ከህውሃትና ከብልጽግና በላይ ነው ያሉት ጌታቸው ህውሃትና ብልጽግና ከአቅማቸው በላይ የሆነን የሀገር ችግር እኛ የፈጠርነው ነው ብለው ቢታረቁ የስልጣን እርቅ ነው የሚሆነው ብለዋል። ጌታቸው አክለውም ህውሃትና ብልጽግና ቢታረቁም አትንካኝ አልነካህም ነው የሚሆነው እንጂ በምንም መልኩ የኢትዮጵያን ህዝብ ችግር አይፈታም። ምናልባት የተወሰነን ሰዎችን የስልጣን ተጋሪ ሊያደርገን የሚችል ካልሆነ በስተቀር የኢትዮጵያ ህዝብ ችግር በዘላቂነት አይፈታም ሲሉ አብራርተዋል። ከዚህ በፊት የህውሃትንና የብልጽግና ልዩነት ለመፍታት ወደ ትግራይ ክልል ያቀኑ የአገር ሽማግሌዎች የተመለሱበትን ምክንያት አቶ ጌታቸው ለአዲስ ማለዳ ሲያስረዱ ሽማግሌዎቹ የመቀራረቢያ ሐሳብ ከህውሃትና ከብልጽግና በላይ ሌሎች የሀገሪቱ የፖለቲካ ድርጅቶችን ያካተተና ብሔራዊ ውይይት መሆን አለበት የሚል እምነት በህውሃት በኩል በመኖሩና ያንን ማድረግ በወቅቱ ባለመቻሉ መሆኑን አስታውቀዋል። ህውሃት ወደፊትም ከብልጽግና ፓርቲ ጋር ብቻውን የሚወያይበትና የሚደራደርበት ጉዳይ እንደማይኖር ጌታቸው ጠቁመዋል። እንደ ጌታቸው ገለጻ በህውሃት በኩል ብሔራዊ ሁሉንም የፖለቲካ ድርጅቶች ያካተተ ውይይት ማካሄድ የሚቻልበት ሁኔታ ከተፈጠረ ለመወያየት ፈቃደኛ መሆኑን ለሀገር ሽማግሌዎች አስረድቷል ብለዋል። አዲስ ማለዳ ከብልጽግና በኩል ምላሽ ለማግኘትና የብልጽግናን ሐሳብ ለማካተት ለሚመለከታቸው ኃላፊዎች እስከ መጨረሻው ሰዓት በተደጋጋሚ ብሞክርም ምላሻቸውን ማግኘት አልቻልኩም ብላለች። ይህ በዚህ እንዳለ ታዲያ ለመሆኑ ህገ መንግስታዊ ስርዓቱ አደጋ ላይ ወደቀ ማለት ምን ማለት ነው? በትግራይ ክልላዊ ምርጫ በመካሄዱ ህገ መንግስታዊ ስርዓቱ አደጋ ላይ ይወድቃል የሚሉትን ጥያቄዎች በተመለከተ ቢቢሲ ህጉስ ምን ይላል የሚለውን ለመዳሰስ ሞክሯል። በዚህ ጉዳይ ዙሪያ የቀድሞ የፌዴራል ከፍተኛ ፍርድ ቤት ዳኛና ምክትል ፕሬዝዳንት አቶ በሪሁ ተወልደ ብርሃን፣ በኔዘርላንድ የአስተዳደርና ዴሞክራሲ አማካሪ ዶክተር አደም ካሴ እንዲሁም በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የሰብአዊ መብቶች መምህር ዶክተር ሲሳይ መንግስቴ በጉዳዩ ላይ አስተያየታቸውን ሰጥተዋል። ህገ መንግስታዊ ስርዓቱ አደጋ ላይ ወደቀ ማለት ምን ማለት ነው? በህገ መንግስቱ አንቀጽ 62(9) መሰረት የፌዴሬሽን ምክር ቤት የፌዴራል መንግስት በአንድ ክልል ጉዳይ ጣልቃ እንዲገባ የሚያዘው ክልሉ ህገ መንግስታዊ ስርዓቱን አደጋ ላይ ጥሏል ብሎ ሲያምን ነው። አቶ በሪሁ ህገ መንግስታዊ ስርዓቱ አደጋ ላይ ወደቀ የሚባለው ከመደበኛው ስርዓት ኢመደበኛው ስርዓት ገዢ በሚሆንበት ጊዜ ህገ መንግስታዊ ስርዓቱ አደጋ ላይ ነው ቢባል በርካቶችን ሊያስማማ እንደሚችል ይናገራሉ።
ዶክተር ሲሳይ መንግስቴም በመደበኛው የህግ አስከባሪ አካል ህግና ስርዓትን ማስከበርና መቆጣጠር የማይቻልበት ሁኔታ ሲፈጠር የሀገር ሉዓላዊነት አደጋ ላይ ሲወድቅ ህገ መንግስታዊ ስርዓቱ አደጋ ላይ ወድቋል ያስብል ይችላል ብለዋል። ዶክተር አደም በበኩላቸው የህገ መንግስቱ መሰሱ የሚባሉ ነጥቦችን የሚያዛባው ሁኔታ ከተፈጠረ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ተከሰተ ሊባል እንደሚችል ያስረዳሉ። አክለውም ሁሉም የህገ መንግስት ጥሰቶች ግን ህገ መንግስታዊ ስርዓቱን አደጋ ላይ ይጥላሉ ማለት ግን አይደለም ይላሉ። አቶ በሪሁ ህገ መንግስታዊ ስርዓቱ ተጣሰና ህገ መንግስታዊ ስርዓቱ አደጋ ላይ ወደቀ በሚሉት አገላለጾች መካከል ልዩነት መኖሩን ይጠቁማሉ። ህገ መንግስታዊ ጥሰት ማለት ማናቸውም የጸረ ህገ መንግስት ሂደቶችና ተግባራት ሲሆኑ፣ ህገ መንግስቱ አደጋ ላይ ወድቋል የሚባለው ግን ህገ መንግስታዊ ተቋማት በራሳቸው ውድቀት ሲያጋጥማቸው ነው ይላሉ። እንደ ምሳሌም ህግ አውጪ፣ አስፈጻሚውና የዳኝነት አካላት በአንዳች ምክንያት ከተልእኮ ውጪ ከሆኑ ህገ መንግስታዊ ስርዓቱ አደጋ ላይ ወድቋል ያስብላል ሲሉ አቶ በሪሁ ያስረዳሉ። የትግራይ ክልል ምርጫ በማድረጉ ህገ መንግስታዊ ስርዓቱን አደጋ ላይ ይጥላል? አቶ በሪሁ ለዚህ ጥያቄ ምላሻቸው አይጥልም የሚል ነው። በዲሞክራሲያዊ ስርዓት የመንግስት ስልጣን የሚመነጨው በምርጫ ከመሆኑ አንጻር ምርጫ አደርጋለሁ ማለት ህገ መንግስቱን ማክበር ነው። ስለዚህ ምርጫ ማካሄድ ለህገ መንግስቱ አደጋ ሳይሆን ህገ መንግስታዊ ስርዓቱ እንዲከበርና ስር እንዲሰድ የሚያደርግ ተግባር ነው ይላሉ አቶ በሪሁ። በእኔ እምነት ምርጫ ማካሄድ ህገ መንግስታዊ ስርዓቱን ማክበርና ማስከበር ከመሆኑ በስተቀር ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል አይደለም። የፌዴሬሽን ምክር ቤት ክልሉ የሚያደርገው ክልላዊ ምርጫ ህገ መንግስታዊ ስርዓቱን አደጋ ላይ ይጥላል ማለቱ ስህተት ነው ሲሉም ይሞግታሉ። በህገ መንግስቱ አንቀጽ 13 ላይ በማንኛውም ደረጃ የሚገኙ የፌዴራልና የክልል የህግ አውጪ፣ ህግ አስፈጻሚና የዳኝነት አካሎች ድንጋጌዎችን የማክበርና የማስከበር ኃላፊነት ግዴታ አለባቸው ይላል። የትግራይ ክልልም እያደረገ ያለው ይሄንን ነው። ስለዚህ ለትግራይ ክልል ምርጫ ማካሄድ ግዴታው እንጂ ውዴታ አይደለም ይላሉ አቶ በሪሁ። ክልላዊ ምርጫው መካሄዱ ህገ መንግስታዊ ስርዓቱን አደጋ ላይ ይጥላል የሚሉት ደግሞ ዶክተር ሲሳይ መንግስቴ ናቸው። እሳቸው በአቶ በሪሁ ሐሳብ አይስማሙም። ዶክተር ሲሳይ የትግራይ ክልል የሚያካሄደው ምርጫ ህገ መንግስታዊ ስርዓቱን አደጋ ላይ ይጥላል ይላሉ። የክልሎች ስልጣን የሚመነጨው ከህገ መንግስቱ እንደሆነ የሚያስረዱት ዶክተር ሲሳይ አንቀጽ 58 የፌዴራል መንግስትና የክልሎች ስልጣን በህገ መንግስቱ መወሰኑንና ህገ መንግስቱ የፌዴራል መንግስትና ክልሎች አንዳቸው የአንዳቸውን ስልጣን ያከብራሉ ማለቱን ያስታውሳሉ። ከዚያም ህገ መንግስቱ አንቀጽ 102ን ጨምሮ ከምርጫ ጋር የተያዙ ህጎችን የማውጣትና የማስተዳደር እንዲሁም የምርጫ ቦርድ አባላት ሹመትን በተመለከተ ስልጣን የሰጠው ለፌዴራል መንግስቱ ነው ይላሉ። የክልል ስልጣንና ተግባር የተደነገገበትን አንቀጽ 52 ስንመለከትም ምርጫ ለማካሄድ ወይም የምርጫ አካል ለማቋቋም ለክልሎች የተሰጠ ስልጣን አለመኖሩን እንረዳለን ይላሉ ዶክተር ሲሳይ። ስለዚህ የፌዴራሉን መንግስት ስልጣን የሚጋፋ የትኛውም እንቅስቃሴ ህገ መንግስታዊ ስርዓቱን አደጋ ውስጥ ይከታል የሚሉት ዶክተር ሲሳይ ክልሎች የፌዴራሉ መንግስት ስልጣን ከተጋፉ በክልሎች መካከል የሚኖረውን ግንኙነት አደጋ ውስጥ ይከታል፣ ከዚያም አልፎ የህዝቦችን አንድነት የሚያላላና የግዛት አንድነትን ጥያቄ ውስጥ ይከታል። ስለዚህ የትግራይ ክልል ከምርጫ ጋር ተያይዞ እየወሰደ ያለው እርምጃ ህገወጥና ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ነው ሲሉ ዶክተር ሲሳይ ይሞግታሉ። ዶክተር አደም ካሴ በተመሳሳይ ከዶክተር ሲሳይ መንግስቴ ሐሳብ ጋር ይስማማሉ። ዶክተር አደም የኢትዮጵያ ፌዴራላዊ ስርዓት በምርጫ የተወሰነ ነው ይላሉ። ከህገ መንግስቱ ዋና ምሰሶዎች መካከል አንዱ ከምርጫ ጋር የተያያዙ ነጥቦች እንደመሆናቸው መጠን የፌዴራል መንግስቱ የምርጫ ስርዓትን ወደ ጎን የሚተው ከሆነ ፌዴራላዊ ስርዓቱን አደጋ ላይ ሊጥል ይችላል ይላሉ። ዶክተር አደም በዚህ ጉዳይ ላይ ትልቁ ምስል ምርጫ የማካሄድና ያለማካሄድ ጉዳይ ሳይሆን ክልሎችና የፌዴራል መንግስት አንዳቸው የአንዳቸውን ስልጣን አክብረዋል ወይ የሚለው ነው። ከሞራላዊ ሳቢያ አንጻር የትግራይ ክልል እኮ ኃላፊነቴን መወጣት አለብኝ በማለት ነው ምርጫ አካሄዳለሁ የሚሉት። ይሁን እንጂ መመልከት ያለብን ይህ እርምጃ በፌዴራልና በክልል መካከል ያለውን የስልጣን ክፍፍል ይጥሳል ወይስ አይጥስም የሚለው ነው። ስልጣኑ የፌዴራል መንግስት ነው እየተባለ ክልሉ ይህን ስልጣን መጠቀሙ ነው አደጋው ይላሉ። ህገ መንግስታዊ ስርዓቱ አደጋ ላይ ወድቋል ብሎ የሚወስነው ማን ነው የሚለው ደግሞ ተከታዩ የቢቢሲ ጥያቄ ነበር። ዶክተር ሲሳይ ህገ መንግስታዊ ስርዓቱ አደጋ ላይ ወድቋል ብሎ የሚወስነው የህገ መንግስቱ የበላይ ጠባቂ የሆነው የፌዴሬሽን ምክር ቤት ነው ይላሉ። በተመሳሳይ ዶክተር አደም በህገ መንግስቱ መሰረት ህገ መንግስታዊ ስርዓቱ አደጋ ላይ ወድቋል ብሎ የሚወስነውም ሆነ የፌዴራሉ መንግስት ጣልቃ እንዲገባ የሚያዘው የፌዴሬሽን ምክር ቤት መሆኑን ይናገራሉ። የፌዴሬሽን ምክር ቤት የብሔር ብሔረሰቦች ጭምቅ ስብስብ በመሆኑ የብሔር ብሔረሰቦች መብትን ያንጸባርቃል በመባሉ
የሐላፊነት እንደተሰጠው ዶክተር አደም ካሴ ይናገራሉ። የፌዴሬሽን ምክር ቤት አንድ ክልል ህገ መንግስታዊ ስርዓቱን ጥሷል ብሎ ወስኖ ራሱ መልሶ የፌዴራል መንግስት በጉዳዩ ላይ ጣልቃ እንዲገባ መወሰኑ ፍትሃዊ ያደርገዋል ወይ ተብሎ ለቀረበላቸው ጥያቄ አሁን ያለው የህገ መንግስት ስርዓት እንደ ሀገር ያዋጣናል አያዋጣንም የሚለው ሌላ ክርክር የሚያስነሳ ነው። አሁን ያለውን ህገ መንግስታዊ ስርዓት እንቀበላለን እስከተባለ ድረስ ግን ይህን ብቻ ነጥሎ አንቀበልም ማለት አይቻልም ይላሉ። አውነት ነው። የሚተረጉመውም የሚያዘውም አንድ አካል ነው። አቤት ማለት አይቻልም። ይህ መሰረታዊ የሆነ ያወቃቀር ችግር ነው። ይህን መለወጥ ሊኖርብን ይችላል። እስካልተለወጠና በስርዓቱ እስካመንን ድረስ ግን ለህገ መንግስቱ ከመገዛት ውጪ ሌላ አማራጭ የለም ይላሉ ዶክተር አደም። ጣልቃ ይገባል ማለት ምን ማለት ነው የሚለውን በተመለከተ ደግሞ የፌዴሬሽን ምክር ቤት ስልጣንና ተግባር በተደነገገበት የህገ መንግስቱ አንቀጽ 62 ንዑስ አንቀጽ 9 ላይ ማንኛውም ክልል ይህን ህገ መንግስት በመጣስ ህገ መንግስታዊ ስርዓቱን አደጋ ላይ የጣለ እንደሆነ የፌዴራል መንግስት ጣልቃ እንዲገባ ያዛል ይላል። ለመሆኑ የፌዴራል መንግስት ጣልቃ ይገባል ሲባል ምን ማለት ነው? ዶክተር ሲሳይ መንግስቴ የፌዴራል መንግስት በክልል ጉዳይ ጣልቃ የሚገባው እንደየችግሩ መጠንና ስፋት ይለያያል ይላሉ። የፌዴራል መንግስት በክልሎች ጣልቃ ሊገባ የሚችልበትን መንገድ ሲያስረዱም ህገ መንግስታዊ ስርዓቱን አደጋ ላይ የሚጥሉ ድርጊቶችን ሊያስቆም በሚችል መልኩ ከድርድር እስከ ኃይል እርምጃ ሊደርስ ይችላል ይላሉ። እንደ ምሳሌም የቀድሞ የሶማሌ ክልል ፕሬዝዳንት አብዲ መሐመድ በሰብአዊ መብት ጥሰትና በሌሎች ወንጀሎች በተጠረጠሩበት ጊዜ የፌዴራል መንግስቱ ከጅጅጋ በቁጥጥር ስር ያዋለበትን ሁኔታ ያነሳሉ። ዶክተር አደም ካሴ በፌዴሬሽን ምክር ቤት ትዕዛዝ መሰረት የፌዴራል መንግስት በክልል ጉዳይ በተለያየ መልኩ ጣልቃ ሊገባ እንደሚችል ይጠቁማሉ። የፌዴራሉ መንግስት ከፌዴሬሽን ምክር ቤት የሚሰጠውን ትዕዛዝ የመፈጸም ህገ መንግስታዊ ግዴታ እንዳለበትም ያስታውሳሉ። ይሁን እንጂ ይላሉ ዶክተር አደም፣ ይሁን እንጂ አንድ ማስታወስ ያለብን ጉዳይ የፌዴሬሽን ምክር ቤት ስልጣን አለው ማለት የግድ ስልጣኑን መጠቀም አለበት ማለት አይደለም። ዶክተር አደም እንደሚሉት በኢትዮጵያ የዴሞክራሲ ስርዓት የዳበረ ቢሆን ኖሮ መሰል በክልልና በፌዴራል መንግስት መካከል የስልጣን ግጭት በተደጋጋሚ ባጋጠመ ነበር። ነገር ግን ይህ አለመግባባት ወደ ኃይል የሚያመራ አይሆንም ነበር ይላሉ። ውድ ቤተሰቦች፣ በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴይሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።